ጎዳና መኖር ከጀመረ ቆየ። ገና ሲመጣ ድንቡሽቡሽ ያለ ጸዳ ያለ ችግር የማያውቅ ገና ረሃብ ከስሙ ውጭ ያልገባው ነበር። ጎዳና ከጀማው ጋር ከተቀላቀለ በኋላ ከረሃብ እስከ ትኋን እየተፈራረቁ ሲቆነድዱት ሕይወት ገባው። ንጹሕ እንጀራ ካልበላሁ እያለ ለምቦጩን የሚዘረጋው ሰውዬ በየሆቴሉ እየዘረ ቡሌ አመላላሽ ሆኖ አረፈው። ትላንትናውን ረሳው። የሆነ ቀን ጠዋት መንገድ ዳር በተኛንበት ሲሮጥ መጥቶ ቀሰቀሰኝ። በጠዋት ቡሌ ያመጣ መስሎ ነበር፣ ግን አይደለም። ማታ የተኛንበትን ቡትቱ ልብሱን ጥሎ ዘንጧል። እርግጥ ልብሱም ጫማውም ሰፍቶታል፣ ከውስጡም አይታይ። ዋናው ነገር ልብስ መቀየሩ አፍለቅልቆት እየዘለለ ልብስ ገዛው። ኤው አብርሼ አላማረብኝም አለኝ። አሁንም እንደፈገገ ያምርብካል፣ ግን ከየት አመጣው አልኩት በግርምት እያየሁት። የሆነ ሰውዬ ነዋ በእናት ቡሌ ላመጣ እየሄድኩ የጨብሲ ወዬ በለኝ ብዬ ድንገት ብለምነው አያዘንጠኝ መሰለህ? በጣም ይገርማል፣ ግን እኮ በጣም ሰፍቶሃል አልኩት። ይሄኔ ድንገት ካይኑ እንባ ዱብ ዱብ ማለት ጀመረ። ሲያለቀስ ካየሁት ስለቆየሁ ድንገት ብዬ ምን አጠፋሁ እንዴ? ምን አደረግኩኝ? ኧረ አላጠፋህም። አይገርምህም? ልብሱ እንደሰፋኝ አላወቅኩም ነበር። ያየሁት ከነዛ ትኋኖች መለያየቴን እንጂ መልበሴን ብቻ ነበር። ድሮ እኮ የመኪናው ከለር ደበረኝ እያልኩ እነጫነጭ ነበር። አባቴን ልብስ ከውጭ ካላመጣልኝ አኮርፈው ነበር። ምግብ እንኳ ትንሽ ቀምሼው ካልጣመኝ እንጀራውን ደፍቼ እረጋግጠው ነበር። እንጀራ ለእኔ እርካሽ ነበር። ዛሬ ግን ልብስ እስኪ ሰፋኝ ከሳሁ። ቤተሰቤን ምን ያህል እንደበደልኩ አሁን ታወቀኝ። የመጀመሪያ ቀን ከቤት ስወጣ ለምን ሲጋራ አጨስክ ሲለኝ ከአባቴ ተጣልቼ ነበር። ለካ እምትለብሰው ሲቸግርህ እራፊ ልብስም ብርቅ ነው። ለካ ሲርብህ ድርቆሽም ይጣፍጣል። ለካ ስታጣ አንድ ብርም የሚሊየን ያህል ውድ ናት አለኝ። አሁንም አምርሮ እያለቀሰ ፍጹም እንደተለወጠ ሲገባኝ እኔ ቀጥል አድርጌ ወንድሜ አንተ ፈጣሪ ይወድሃል፣ በብርም ባስተሳሰብም የበለጸጉ አባት አሉ። ገና እዚህኛ ጋር ስትመጣ ጀምሮ በማግስቱ አባት መጥተው በድብቅ አውርተውኝ ነበር። በቅርብ ሲከታተሉም ነበር። እንደውም ቡሌ የምታመጣ አባት ቤት የሚሰጥህ ንጹሕ ምግብ የነበረው በሳቸው ምክንያት ነው እንጂ ሌላ ቦታ ቡሌ በድብድብ ነው። ለውጥህን ተከታትለው ሰው ልከው ልብስ የገዘሉህም እሳቸው ናቸው። እንግዲህ ማጣትን አይተሃል። የረገጥካት እንጀራ ጎዳና ላይ ምን ያህል ውድ መሆኗ ገብቶካል። ርካሽ እንጀራ ብሎ የለም። አሁን አባትህ ይመጣሉ። እግራቸው ስር ወድቀህ የነገ ሕይወትህን አሳምር አደራ። ገና አውርቼ እንደጨረስኩ ንጹሕ መኪና ፊት ለፊታችን ገጭ ብላ እናትና አባቱ ከመኪናቸው ወርደው አቀፉት። የዓመታት የጎዳና ጓደኝነታችን ተጠናቆ ሊሄዱ ሲሉ ተመልሶ ተጠምጥሞብኝ አንተን ትቼህ አልሄድም አለ ሳግ በተቀላቀለ ድምፅ። አንተም አትቀርም፣ ከወንድም ጋር ትሰራለህ። ለአንተ የሚሆን ቤት እንጀራ አናጣም። እናንተ ተለውጣችሁ ሌሎች ልጆችንም ታነሳላችሁ አሉ አባቱ በሙሉ ፈገግታ። ተያይዘን በማርሴዲሱ ወደ ነገ ነጎድን። ቻቻ እንዳዘጋጀው በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው